ሰላም ጤና ይስጥልኝ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ እንደተለመደው በጣም ቆንጆ ጤናማ የተፉ ጥብስ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ቶፉ ከአኩሪ አተር የተዘጋጀ ስለሆነ ጾም የለው። የቶፉን ጥብስ ለመስራት የተጠቀምኳቸው ሽንኩርት፣ ቃሪያ፣ ቶፉ ቶፉን በጣም ጠንካራው ነው የተጠቀምኩት፣ ዘይት፣ ቲማቲም፣ ጨው፣ ቁንዶ በርበሬ፣ በርበሬ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል፣ የባሮ ሽንኩርትና የመጥበሻ ቅጠል ናቸው። ቶፉ በውስጡ ውሃ ስለያዘ በመቀስ ቆርጬ ላስቲኩን ከፍትና ውሃውን አፍስሼ አነሳነስና ቀጠን ቀጠን አድርጌ ከትፍ ያዘጋጀዋለሁ። ቶፉን ከትፍ ያዘጋጀቸዋለሁ። የቀረው ውሃ ካለው እንዲወጣ ከመጥበሴ በፊት ፔፐር ታውል ላይ በዚህ መልኩ አስቀምጥና ለአንድ ለአምስት ደቂቃ የሚሆን የቀረው ውሃ ካለው እንዲወጣ አስቀምጠዋለሁ። ለቶፉ መጥበሻ ድስት ጥጃ አዘጋጀቻለሁ። ሁለት የሾርባ ማንኪያ ዘይት አድርጌ የከተፍኳቸውን ቶፎች አስገብቼ ጠብሳቸዋለሁ። ቶፉ ሲጠበስ በጣም ብዙ ደቂቃ ነው የሚወስደው። እየተከታተላችሁን ከሆነ ከልብ አመሰግናችኋለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። ቶፉን ቆንጆ አድርጌ ጠብሼ አብስየዋለሁ። እንደዚህ እስኪበስል 15 ደቂቃ የሚያህል ነው የፈጀብኝ። ድንች ነው የሚመስለው፣ ድንች ጥብስ ነው የሚመስለው። እያወጣው ፔፐር ታውል ላይ አድርጓለሁ። ለቶፉ ጥብስ አንድ ራስ ሽንኩርት በቁመቱ ከትፍ ያዘጋጀቻለሁ። ቶፉን በጠበስኩበት ዘይት ነው ማቁላለሁ። እንደ አስፈላጊነቱ ተጨማሪ ዘይት ካስፈለገኝ ትንሽ ዘይት ጠብ አድርጌ አቁላለዋለሁ። ሽንኩርቱን በዘይቱ አቁላልቻለሁ። አንድ የሻይ ማንኪያ በርበሬ አስገባና ደግሞ አብሬ አቁላላቸዋለሁ። አንድ የሻይ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገባለሁ። ነጭ ሽንኩርትና ዝንጅብል የቶፉን ጣዕም ቆንጆ ስለሚያደርጉት በዛም አድርጋችሁ ብትሰሩት ጣዕሙን ቆንጆ ነው የሚያደርገው። በተለይ ዝንጅብል የሶያውን ጣዕም ነው የሚያጠፋው። ቲማቲሞቹንም በዚህ መልኩ ከትፍ ያዘጋጀቻቸዋለሁ። ቲማቲሞቹን አስገብቼ አብሬ አቁላላቸዋለሁ። አንድ የሻይ ማንኪያ ጨውና አንድ የሻይ ማንኪያ ቁንዶ በርበሬ አስገባለሁ። ቁሌቱ ቆንጆ ሆኖ እየተቆላላ ነው። ቃሪያውንም በዚህ መልኩ ከትፍ ያዘጋጀቻለሁ። ቃሪያውን አስገባዋለሁ። አረንጓዴውን አነሳነስ ያለውን ቃሪያ መተጠቀሙ ከሆነ ግን መጨረሻ ላይ ነው ማስገባት ያለባችሁ። ቁሌቱን ቆንጆ አድርጌ አቁላልቻለሁ። የጠበስኩትን ቶፉ ከማድረጌ በፊት
የባሮ ሽንኩርትና የመጥበሻ ቅጠል አስገብቼ አማስልና የጥበስኩትን ቶፉ ደግሞ አስገብቼ የቁሌቱ ጣዕም ቶፉ ላይ እንዲሆን አቁላላና እሳቱን ካጠፋን በኋላ ክድን አድርገን እስቲም ሆኖ ቶፉ ትንሽ እንዲለሰልስ እናደርጋለን። በጣም ቆንጆ የቶፉ ጥብስ አሰራር ነው። ሰርታችሁ ሞክሩት። በእንጀራ፣ በዳቦ፣ በሩዝና በፓስታም በጣም ቆንጆ ነው። ሰርታችሁ ሞክሩት። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።